ህይወታችን ቀጥ አርጎ ሊያቆሙ የሚችሉ ሶስት አንደኛ ኢየሱስን ተመልከቱ። አሜን። ኢየሱስን ተመልከታለሁ። ታውቁ ያኛው ሰፋ ኢየሱስን ተመልከታለሁ። ኢየሱስን ተመልከታለሁ። ተማግላ ዲሃ ጆስ ፎሎዲ ጆስ ስተን ኢየሱስን ተመልከታለሁ። ኢየሱስን ተመልከታለሁ። ወደ ሲጠፍ ከር በጣም ሰፋ ወደ ዛሬ የተመለከቱ ፎከስ ያደረጉ ወደ ክርስቶስ ሁሉ ጊዜ የማይታመን ነገር በሕይወታቸው ይፈጸም። አሜን። ሁሉ ጊዜ ወደ ላይ ቀና ያሉ ሰዎች ድል ያረጋሉ። አሜን። የድላቸው ምስጢር ማን ነው? ኢየሱስ። እስኪ ኢየሱስ ነው ወይ? ኢየሱስ ነው። ጴጥሮስ በውሃ ላይ ሄደው ማንን አይቶ ኢየሱስ አይቶ ነው የሚለው ትልቁሮችኛ ሁለተኩላ ብቻ ማየት ሳይሆን ከፌዝ ጋር ቶማ አክለቲ ሄድቶስ እናግለዲ እስካሜን በሉ አሜን። ማየት ከእምነት ጋር የታወ አንተን አዎ ነው ምንታ ውሃ ላይ ሄደ የሄዶ ማንን እያየ ነው? በእምነት በርስ በእምነት በርስ በእምነት እስከ 2012 ወር 2012 የኔ ነው ወር የኔ ነው እነግዳለሁ ወር እነግዳለሁ አጠፋለሁ ወር አጠፋለሁ አገለግላለሁ።
ሰውችን ነው ያገለግልኩት። ሴትዮዋ ብዙ በከበቧት መካከል በሚያሳፍሯት መካከል አልፋ ነው ወደ ክርስቶስ ደረሰ። ቀጥለን በማግስቱ ሩት እንደዛ ትግል ውስጥ አልፋ ነው ከራሷ ተርፋ ለሌላ ይሆነ። እንደዚህ ትላንትና ሙሉ ቀን ያገለግልኩት ይሄን ነው። ዛሬ ጠዋት ከብዙ የጦር ሜዳ ነው ድል የተገኘ። ጦርነት አትፍሩ። ጦርነት ከሌለ ድል የለ። አሜን። ዋናው ጦርነቱ ከማን ጋር ይዋጋል? አሜን። ስለዚህ ለእኔ ለልቤ ጥቂት ነገር ምክራዊ ነገር የሐዋርያትን ምክር መክረት እንጸልያለን። ዕብራውያን ምዕራፍ 12 እናውጣና ጥቂት ነገር እናገራለሁ። ሁሉም ክፍል ቢያንስ ሁለት ሶስት ክፍለ ጊዜ የሚፈልጉ ክፍሎችን ነው የምከፍተው። ትምህርቶች ናቸው፣ ግን አዘ መልእክት ሶስት ነጥብ ብቻ ነግሬያቸው ይሄዳለሁ። ዕብራውያን ምዕራፍ 12 በጌታ በኢየሱስ ስም አነባለሁ። እንግዲህ እነዚህን የመሳሰሉ ብዙ ምስክሮች በደመና በዙሪያችን ካሉልን ሸክም የሚሆንብንን ሁሉ በቀላሉ ተብትቦ የሚይዘንን ኃጢአት አስወግደን በፊታችን ያለውን ሩጫ በጽናት እንሩጥ። የእምነታችን ጀማሪና ፍጹም አድራጊ የሆነውን ኢየሱስን እንመልከት። እርሱ በፊቱ ስላለው ደስታ መስቀሉን ታግሶ የመስቀሉን ውርደት ንቆ በእግዚአብሔር ዙፋን ቀኝ ተቀምጧል። እንግዲህ ዝላችሁ እንዳትቆርጡ ተስፋ እንዳትቆርጡ ከኃጢአተኞች የደረሰበትን እንዲህ ያለውን ተቃውሞ የታገሰውን እርሱ አስቡ። አሜን አሜን። ተበተወለዲስ አንድ ጊዜ እጅ ለእጅ ተያያዝ። እጅ ለእጅ መያያዝ በጣም ብዙ ምስጢር አለ። አንድ ደቂቃ ነው የምትለው። ሊባን ዶላ ዲጃንስ ፎወለዲስ ሄቨን ዶለ ቢጊንስ ፎሎ የኢየሱስን መንገድ የሐዋርያትን መንገድ ነው የምንሄደው። በኢየሱስ ክርስቶስ ስም ጌታ ሆይ መስቀሉን ያደበዘዘ የወደቀ የሆነ አሜን በሉ። መስቀሉ ላይ አይናችንን እንዳናደርግ የጋረደ በኢየሱስ ክርስቶስ ስም የወደቀ የሆነ አሜን። 2012 አንድም ሰው ከመስቀል ውጪ ምንም ነገር በልቡ አይሳ አሜን። መስቀልን ይመልከት አሜን። በመስቀል ውስጥ ውርደት ብቻ አይደለም፣ ክብር አለ አሜን። ሞት ብቻ አይደለም፣ ትንሣኤ አለ አሜን። እስኪ ጩሁና አሜን በለው አሜን። ኢየሱስ ክርስቶስ ይህ በጣም ውድ የሆነው ቃል ነው የምናገረው። ውድ ያደረኩት እኔ አይደለሁም፣ ውድ ነው ራሱ። ውድ የሆነው ካንተ የተነሳ ነው። መንፈስ ይለፍ፣ መንፈስ ይለፍ፣ መንፈስ ይለፍ። ይቺ ከተማ ወደ መስቀሉ ትመለስ። ገላትያ አብያተ ክርስቲያናት መስቀሉ ከልባቸው እንደወጣ መስቀል አልባነት እንደተስፋፋባቸው እንደወደቁ እንዳመነቱ ወደ ሃይማኖትና ወደ ተረት እንደተመለሱ እግዚአብሔር ሆይ በሚቀጥሉት ዓመታት መስቀሉን የምናነሳበት እንጂ መስቀሉን የምንጥልበት ዓመት እንዳይሆን እጸልያለሁ። አሜን። ክብር ለስሙ ይሁን። አሜን። ቃልህን ባርክልን። አሜን። በኢየሱስ ክርስቶስ አሜን። አክብሩትና ቁጭ በሉ። እየጨመረ ነው የሚሄደው። ብዙ የምታውቁ ካላችሁ ኃይል እየመጣ የሚሄደው ከሶስት ከአራት ቀን በኋላ እንደዚህ ነው።
Hold on,
እናንተ ነው ወልታ ተቆመጥቷል አይገባህም ባይገባህም ምትችለውን ያክል ይገባሃል ወል ሁሉ ወልስ ሁሉ ሁሉ ወራ ቶክላዲ ሀባጆስ ፎርድ እስኪ አብረን ወርማካ አሜን ምንድነው ይሄ ቻንስ እዚጋ ያለው ሁሉ በክርስቶስ ወደ ዓለም መጣ አሜን አሜን እስኪ ተጋዘው ወለም ያላ ተጋዘው
አይ ዮሐንስ ወንጌላዊ ዮሐንስ ወይም ሐዋርያ ዮሐንስ ዮሐንስ ፍራም 21 ላይ ሄደ አንዲ በቴዎሎጂ ዓለም የሚያስገርም ዮሐንስ አስተዋ ሩቂሶው ከአንድ አንስቶ እስከ ምዕራፍ 21 ቁጥር 14 ድረስ ኢየሱስ ብሎ ጽፎ ጽፎ ቁጥር 15 ጀምሮ ጴጥሮስን ያስገባል። ምን ሲያደርግ አብዛና ጥንት ብሎ ሐዋርያትን ሰብስቦ ወደ ወንዝ ይልካል። ማቴ በሶስት ቀን ልዩነት ከዛ ኢየሱስ አሳ አጥቶ እንደተቸገሩ ያቃል ወንዝ ዳር ሄዶ ማንን ተራሰው መስሎ አሳላችሁ ልጆች አሳላችሁ ብሎ ሲጠይቃቸው ይታረከና ማቶን ተፈሳ አሳ ከያዙ በኋላ ጴጥሮስ ስምዖን ጴጥሮስ ለነዚህ ትወደኛለ ብሎ ካለው ካስለቀሰው ካሸነፈው በኋላ አንድ ነገር ይላል። አሁን ጎበዝ ነህ ትወጣለህ ትገባለህ ከቆየ በኋላ ግን እጅህን ሰው ይዘረጋልሃል ወደ ማትፈልገው ይወስዱሃል ይልና ዮሐንስ መሃል ላይ ይገባና ይህን ከተናገረ በኋላ ስለ ጴጥሮስ እንደተናገረ ያውቃል። ጴጥሮስ እንዴት እንደሚሞት ነው የተናገረው። ዮሐንስ ስለዚህኛው ደቀ መዝሙሩ ይሰይላ ስለማ ስለዚህኛው ማ ስለ ዮሐንስ ስለ ጴጥሮስ ተናግሯልና ስለማ ስለ ራሱ ነው። ስለዚህኛው ደቀ መዝሙር መጨረሻው ምንድን ነው ስል ጌታ ኢየሱስ ክርስቶስ ምን አገባ አለው። ተመልከቱ፣ የጠየቀው ማን ነው? ዮሐንስ ነው። የመለሰው ማን ነው? ኢየሱስ ነው። ለጴጥሮስ ምን አገባ ይለውና አንዳንዶች የሰው ልጅ ተመልሶ እስኪመጣ ድረስ ሞትን አያዩ። ጴጥሮስ ግን ይሄ ምን ይጠቅማል? ሄዳችሁ አንብቡ። ይሄ ምን ይጠቅማል? ይሄ ተብሎስ የሆነ ፐርሰን አድርጎ የቀረበው በሙሉ ማን ነው? ዮሐንስ ነው። ይሄ ምን ይጠቅማል? ዮሐንስ አክቲቭ የሚሆነው በሐዋርያትስ አሁን ባስተምራችሁ አንድ አለ ቀንበር የተጣለ ሁለት ያዕቆብ ወንድሙ አለ። ያዕቆብ ከሞተ በኋላ ብቸኛ ሆነ፣ ሲንግል ሆነ፣ አክቲቭ አይደለም። ስለዚህ ይሄ ምን ይጠቅማል ተባለ። ማ ዮሐንስ ያ ምን ይጠቅማል የተባለው ዮሐንስ ተገለጠለት ኢየሱስ። አሜን። እስኪ አሜን ይበሉ። አሜን። ስንት አመት ኖረ? እነ ጴጥሮስ ሰዎቹ ሲገደሉ እሱ 110 ደረሰ። እስኪ አሜን ይበሉ። አሜን። ምን ይጠቅማል የተባለው ዮሐንስ የጸጋውን ዘመን ከፈተልንና በመጀመሪያ ምን አለ? ቃል አለ አለ። እንደገና ከሺው ከኛ ከቤተክርስቲያን ንጥቀት በኋላ ያለውን ዘመን ደግሞ ለማሳየት ራእይ ምዕራፍ 1 ላይ ኢየሱስን እንዲህ አድርጎ ሳለው ነበረ አለ አለ ይኖር አለ። አሜን። በለበጠውና አልፋና ኦሜጋ ፊተኛውና አሜን አሜን። የትኛውን ዘመን ነው? ከቤተክርስቲያን ንጥቀት በኋላ ያለው ሰባቱን ዓመት ሺውን መንግስት እስከ ዘላለም ወደዛ እስክንጠቃለል ድረስ ከማቆያ ወጥተን ወደ ቤታችን እስክንገባ ድረስ ያለውን ዘመን ደግሞ ፊተኛ ነበረ፣ ኋላ ነበረ፣ ጀማሪ ነበረ፣ ደምዳሚ እሱ ነው። እስኪ ኢየሱስ ዋና ነው ወይ? ለምንድን ነው እንግዲህ ዕብራውያን ጸሐፊ በአንድ ቀን ብሉይ ኪዳንን የተጠቀለለው ምትል ስለማ ማውራት ፈልጓል? ሁለት ሺህ አስራ ሁለት ብሎ ስለ ወሬ አላወራም ብሎ ስለ ሰው አላወራም ብሎ ስለ ፖለቲካ አወሩ፣ ግን ስለ ዘረኝነት አላወራም ብሎ ተናገሩ። ተናገሩ ፈራችሁ። እኔ ዘሬን አከብራለሁ። ኢትዮጵያ ብሔር ሰዎች አከብራለሁ። አንዱ አንዱን ስንግል እጠላለሁ። ነውር ነው። እሺ መስመር አለክ። ድምጻችሁ ሆ እንትናችሁ ቀነሰ። አትቀንስ በሉት። እስኪ አልቀንስም በሉ። አልቀንስም። እኛ ጌቶች
كامل بقى آمين تنش ما تقولوا متر ستر ليلة كالتر تألة ودز ستر ليلة كالتر تألة كامل بقى آمين هذا سوى ستر قدامه ليلة موت تألة آمين منعمل أنا لن يتم التاقي ودار كو يفتر إسرائيل كتس إجابير بار آمين نبي يو كو قدمو آي طور نبي يو كرقرين لطول إنما إلا كثوبيا من ديو نوان Bahkan di kodara, jumur purno, itu yang jumur purno. Ini bahan lagi, get achen no tak awal awal. Lepas, ulat si asra, ulat tu kan? Ulat si asra, ulat. Ini kami, bahan yang sama. Anak asin, berjin, tak ada jalan. Itu belum Nabi Yesus, itu nak kau, ya zaman, itu zaman dia anak tabla. Sekarang ini baru. Anda boleh cukup sekian lima malam. Ini nama tak tukar bersimila. Yang lain nama tak ayah blok pun mungkin mereka teruk. Bahagia mana anda ini? Pulak terjasa anda inti anda mili yang berlaku yang secara saya mana? Anda masih ada di sebelah orang yang mana? Cerdik anda agak-agak, wala sama, wala matuk. Amen. Yesus no, apa Xavier apa? Anda tahu, band Yesus itu zalim penuh. Barang anda tu, thamanya anda tu lelaga kita kelalaiji. Barang anda tu ada lagi mana tak kaya. Lole lole no, Musa lole no. Mana anda tu? Ya thamanya lole no. Yesus Kristus ke, ya bahari lagi. Amin. Orang tanda kini yang kita kerjakan, Yesus kita kerjakan no ya. Tapi aku video aku tu zahir sari lewat no. Biasa macam tu kan. Suka yang mana kau bahari, kau tersusun selera kau bawa aku. Mana yang kau tersusun sesi? Suka yang kau rumah sebara kena, ya bahari yang misalnya kono, hulun besen tanu kari yang negave, hati ada cint berasa kana sabu ana, besen mayat bergerak kau ini takamat, Malak tiurik cik yang bival semen kau resepatan. Indo kan nersu abis itu dibalik. Kan nersu ya terbalik tanduan. Musa, katakan Abraham, katakan Levi, katakan Kahenul. Amis senyau na ya terlebih yang mana aku merkas sedek terbalik Yesus. Eh merkas sedek mana alo zare doman. Ya tulis zare doman. Apa te doman? Enate doman. Ya dengan utre doman. Uski tanya gar kau nak cua amen ber, uski amen ber maka. Abraham betul asratin kapalawan, Lewi asratin kapalawan, hulun tanglo ibatan. Uski amen ber. Bisu negar awarna anda merasa serobet terlayat terus, merasa serobet tu sepeno. Kau tuhala kembali ke sana, awal tuhala dulu. Asrani berapa? Asrani lelai kamu mahasiswa nasar. Indah zahulu awal tu awal tu berkeras. Merah kau tuhala kembali ke sana. Indah zahulu, eh? Teman awal cikar ini, eh? Indah sun ni ada. Hari ni, eh? Tenaga roh, tenaga kau nak tu. Merah masalah tu, nak tu? Ye? Mesut kerot itu teman awal zurat cikar dulu. Siakan yang dihormati, eh? Dan Allah
Bama brum brum seven, yemilut miskana.